ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ጄ የመጣሁት ቪዲዮ ይሄው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ ዳቦ ጋግሬያለሁኝ። አሁን ዳቦውን እንዴትና ከምን እንደጋገርኩት አብረን እናያለን። በቀጥታ ወደ አዘገጃጀታችን እንግባ። በቅድሚያ ይሄው ለብ ያለ ውሃ እንደዚህ አዘጋጅቻለሁኝ። እሱ ላይ አንድ የሻይ ማንኪያ የሚሆን እርሾ ነው የተጠቀምኩት። እሱን እንደዚህ አማስዬ ሽፍና አድርግና ኩፍ እንዲል አድርገዋለሁኝ። እንደዚህ እርሾአችን ኩፍ እስኪልልን ድረስ ዱቄታችንን እናዘጋጃለን። ይሄው የማቦካበትን እቃ አዘጋጅቻለሁኝ። የተጠቀምኩት 4 ኩባያ የፍርኖ ዱቄት ነው። አምብሊች ኦል ፐርፐስ ፍሎር ማለት ነው። እና እሱን እንደዚህ እያደረኩኝ ቆንጆ አርጌ አጣራለሁኝ። ያው ሁሌም ዱቄት እንደዚህ እየነፋን ብንጠቀም አሪፍ ስለሆነ ነፍታችሁ ተጠቀሙ ብዬ መክራለሁኝ። አሁን እንደዚህ ዱቄቴን ነፍቼ ጨርሻለሁኝ። ሌሎች የምጨማምራቸውን ደረቅ ነገሮች እጨምራለሁኝ። አሁን አንድ የሻይ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ የተፈጨ ነጭ አዝሙድ እና ድምላል፣ አንድ የሻይ ማንኪያ ቤኪንግ ፓውደር እንዲሁም 2 የሾርባ ማንኪያ ስኳር እና ግማሽ የሻይ ማንኪያ ጨው ነው የተጠቀምኩት። ይሄው እነሱን እንደዚህ ከጨማመርኩኝ በኋላ ሁሉንም አንድ ላይ አዋህዳቸዋለሁኝ። አሁን 1/4 ኩባያ የሚሆን ዘይት እጠቀማለሁኝ። ይሄው እንደዚህ ዘይቴን ጨምሬያለሁ። አሁን እርሾዬም ኩፍ ብሎልኛል። ስለዚህ በቀጥታ እርሾዬን ጨምሬ አቦካለሁ። አሁን ያው የማቦካው በቀጥታ በዚህችኛይቱ ነው። መጀመሪያ ላይ ሃይ ስፒድ ማድረግ እንችላለን፣ በደንብ እንትን እስከሚል እስኪዋሃድ ማለት ነው። ከዛ በኋላ ስፒዱን ቀንሰን በኖርማል ስፒድ 2 ላይ አድርገን እናቦካለን። አሁን 4 ላይ ነው ያደረኩት እና ውሃችንን ጠብጠብ እያደረግን እናቦካለን። ይሄውላችሁ እንደምታዩት እኔ እንደዚህ ቆንጆ አድርጌ በዚህ ቅጥነት ነው ያቦካሁት። አሁን ይሄው እንደዚህ ሊጤን አብኩቼ አስተካክየዋለሁኝ። ስለዚህ እዚሁ ላይ ሌላ ቀላይ አልገለብጠውም። ክድ እናደርግና ኩፍ እስከሚል ድረስ እጠብቃለሁኝ። አሁን ሊጣችን ኩፍ ብሎልናል። ይኸው ይሄንን ይመስላል ሊጣችን። አሁን ደግሞ ሊጡን መጀመሪያ ቅርጹን እናስተካክልና በቀጥታ ወደ መጋገሪያ እቃችን እናደርገዋለን። ሊጤን የማስተካክለው ይኸው እዚህ ላይ ነው እና እንደዚህ ዱቄት እናደርግበታለን። ዱቄት የምናደርገው ያው ሊጣችን እንዳይጣበቅብን ነው እና እንደዚህ እያስተካከልን በምንፈልገው ቅርጽ አድርገን እንቆራርጠዋለን። መጠኑን ያው እንደ ፍላጎታችን ነው። ተለቅ ተለቅ ማድረግ እንችላለን፣ ማሳነስም እንችላለን። እኔ ያደረኩት ያው በዚህ መጠን ነው እና ያለኝን ሊጥ ሁሉንም በዚህ መጠን እያደረኩኝ ቆራርጠዋለሁኝ። ሁሌም ግን ዱቄት ማድረግ መቻል አለብን፣ እንደዚህ በቀላሉ ቶሎ ቶሎ ለመስራትም እንዲረዳን ዱቄት ስናደርግ ያው አሪፍ ስለሚሆን እንደዛ ይሻለናል። አሁን ይሄኛውንም እንደ ቅድሙ አድርጌ ነው የምቆርጠው፣ ምክንያቱም አንድ አይነት ቅርጽ ስለሆነ የምሰጠው
አንድ አይነት መጠን ሰጥቼ ማለት ነው። ከዛ በኋላ እንደዚህ ሊጡን እናስተካክለዋለን። እንደዚህ ሊጡን ስናስተካክለው አንደኛ ሊጣችን ቆንጆ ልስልስ ያለ ይሆንልናል። ሁለተኛ እንደዚህ ስንዳምጠው ምናምን በቀላሉ ስለሚዳመጥልን ሁሉንም እንደዚህ አድርገን እናስተካክለዋለን። ይሄው ሊጤን አስተካክዬ ጨርሻለሁኝ። ከዛ አሁን ሌላ ቃ ላይ አደርግና መዳመጥ ጀምራለሁኝ። እና በእጃችን ማስፋት እንችላለን ከፈለግን፣ ከፈለግን ደግሞ በመዳመጫ ማድረግ እንችላለን። ለፍጥነት ያው መዳመጫ ስላለኝ እሱን ለመጠቀም ነው። እናንተ መዳመጫ ከሌላችሁ ሌሎች ነገሮችን መጠቀም ትችላላችሁ። እንደነ ጠርሙስ እና እንደዚህ ምቹ የሆኑ ነገሮችን መጠቀም ይቻላል፣ ጽድት አድርገን ማለት ነው። ከዛ እንደዚህ ካስተካከልን በኋላ እንደዚህ እስከ ግማሽ ድረስ ቆርጣ አድርገናት እንደዚህ መጠቅለል ነው። በጣም ቀላል ነው፣ ግን ቅርጹ ቆንጆ ስለሆነ በፈለግን ሰዓት መጠቀም እንችላለን። ይወላችሁ እንደዚህ አድርጌ ጠቅልየዋለሁኝ። የምጋግረው በዚች መጋገሪያ ነው። እሷን ደግሞ ኦይል ስፕሬ ያለኝና እሷን መጠቀመው ማለት ነው። እና ይሄው እንደዚህ ስፕሬ ካደረኩኝ በኋላ ሊጤን እዚህ አደርጋለሁኝ። ስፕሬ ከሌለን ምንም ችግር የለም፣ ማንኛውንም ነገር መቀባት እንችላለን እንዳያጣብቅብን። ከዛ በኋላ ይቀረውንም እንደዚህ እያደረግን እየዳመጥን ጠቅለን እናስቀምጣለን። አንድ አይነት ነገር ነው ምንሰራው ካሁን በኋላ ያለው ማለት ነው። በስተመጨረሻ ነው እንጂ አሁን አንድ አይነት እያደረግን መደርደር ነው። ያው እንደ መጀመሪያው ነው ያደረኩት። ያላችሁ እንደዚህ ያደረግን ዙሪያውን ደርድረን እንጨርሳለን። ሁሉንም አንድ አይነት ቅርጽ ነው እየሰጠን ማለት ነው። አሁን ይላችሁ ሁሉንም ጨርሻለሁኝ። አሁን ደግሞ መሃል ላይ የማስገባው አለኝና እሱን እንደዚህ በደንብ ካስተካከልኩኝ በኋላ መሃል ላይ እንደዚህ ቆጭ አድርጋለሁኝ። ከዚህ በመቀጠል በላስቲክ ሽፍን እናደርግና የተወሰነ ደቂቃ ኩፍ ስኪል እንጠብቀዋለን። አሁን ይወላችሁ ሊጣችን ኩፍ ብሎልናል። አሁን ደግሞ ከላይ የሆነ ነገር እንደዚህ ብንቀባው አሪፍ ነው። ዘይት ሊሆን ይችላል፣ እንዲሁም ደግሞ ሌሎች ቅባቶችንም መጠቀም እንችላለን። እኔ ዘይት ነው እየተጠቀምኩኝ ያለሁት፣ ምክንያቱም የሰራሁት የጾም ስለሆነ ዘይት ነው መቀባው። እናንተ ከፈለጋችሁ ቅቤ፣ እንቁላል፣ ኤኒ ታይም በፈለጋችሁ ሰዓት ማለት ነው፣ እንደፈለጋችሁ የፈለጋችሁትን ተጠቅማችሁ መቀባት ትችላላችሁ። አሁን ይወላችሁ እንደዚህ አድርጌ ቀብቻለሁኝ። አሁን ደግሞ በቀጥታ እንጋግረዋለን። 350 ዲግሪ ሴንቲግሬድ ለ35 ደቂቃ ነው የማበስለው። አሁን ዳቦ በስሎ ደርሶ እንደምታዩት ይሄንን ይመስላል። በጣም ቆንጆ የሚያምር ዳቦ ሆኖ ነው የደረሰው። በጣም ነው የምትወዱት፣ እኔ በጣም ወድጄዋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሐሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሐሳብ መስጫው ሳጥን ስራ አስቀምጡልኝ፣ ጥያቄዎቻችሁን መልሳለሁኝ። ሐሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ባይ ባይ ወዶቼ።